የመንግስት ሰራተኛ በተሰማራበት የሙያ መስክ ግዚያውን እውቀቱንና ጉልበቱን ተጠቅሞ የሚጠበቅበትን አገልግሎት መስጠት ከቻለ ሀገርን መለወጥ እንደሚቻል ምንም ጥርጥር የለውም። ነገር ግን ከቅርብ ዓመታት ወዲህ የተገልጋይ እርካታን ሊያሟላ የሚችል አገልግሎት ከመስጠት አኳያ እየተስተዋለ የመጣውን ችግር ለመቅረፍ የወላይታ ዞን ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ ከወላይታ ሶዶ ዩኒቨርሲቲ ጋር በመተባበር አንድ ጥናት እያካሄደ ሲሆን በጥናቱ የተለዩ ችግሮችን በዘላቂነት ለመቅረፍ WHRM የተሰኘ አዲስ የአሰራር ስርዓት በማዘጋጀት በአተግባበሩ ዙሪያ ከዞኑ አመራር አካላት ጋር ውይይት አካሂደዋል። ሰራተኛ በትክክል ፋይናንስ የሚያውቀው በቀጥታ ፓብሊክ ሰርቪስ የሚያውቀው መሆን አለበት። ከዛ ውጪ ያለው ጀስቲፋይድ ሆኖ የተለየ ካልሆነ በስተቀር ሊሆን አይችልም። ምክንያት ታውቆ በዚህ ምክንያት አሳማኝ ነገር ኖሮ ኮንትራክት ሆነ ኮንትራክት ሆኖ መሆኑ በደንብ ተለይቶ ነው መሆን ያለበት። እስካሁን ያሉ ባክሎጎች አሉ። እሱን እንዴት እንቀርፋለን የሚለው አንድ አሳይመንት ነው። እንዴት አድርገን እንቀርፋለን? በመደቦች ተደራርቦ አሉ። አስተዳደር ላይ አለ፣ ራሱ ፓብሊክ ሰርቪስ ላይ አለ፣ አፈጉባኤ ጋር አለ፣ ሌላው ጋር አለ። ከዛ ወረዳ ስንሄድ ደግሞ እስከ 19 20 ሰው በአንድ መደብ አለ። አጥንተን ያገኘው ማለት ነው። ቢያንስ ይሄን ያጠራልናል። ማን ነው ሌጋሉ? አሁን ለዛች መደብ ቀዳሚውና የተገባው ሰው ማን ነው የሚለውን ቢያንስ ይለይልናል። ከዛ ውጪ ያለው በምን ምክንያት እንደመጣ ቢያንስ ጥናት ማድረግ የምንችልበትም መነሻ ይኖረዋል፣ ማለት ይሰጠናል ማለት ነው። ሁለተኛ በጡረታ የሚወጡ ሰዎችን በጊዜ መለየት ይቻላል። መረጃ ማጥራቱን መረጃ ስለሚያስፈልግ እንድናጠራ ይረዳናል። አሁን እኮ ያለን የአሰራ ግድፈት አንድ ሰራተኛ ጡረታ መውጣት ያለበት ጊዜ የታወቀ በአግባቡ ማኔጅ ስለማናረጋው አመትም አልፎ እስከ 2 አመት ምናም ይቆይበት ትሬንድ አለ። እሱን ገምግመናል እኛ። እሱን ያጠራል በቃ አሁን ከዛ በኋላ ጥናት ላይ በአራት ዋና አጀንዳዎች ወይም ዋና ርዕሶች ነው የሰው የተገልጋይ እርካታ፣ የአገልግሎት አሰጣጥ ያለበት ደረጃ፣ የሰራተኛ ስራ ላይ ውጤታማነትና የሰራተኛ ተርኖቨር ከስራ ገበታ በተለያዩ ጊዜያቶች ፈጥኖ የሚለቁ ስላሉ በእነኚህ በአራቱ ርዕሶች በአራት ጥናቶችን ከወላይታ ሶዶ ዩኒቨርሲቲ ጋር አካሂደናል። የተዘጋጀው አዲሱ የአሰራር ስርዓት በተለይም ከመረጃ አያያዝ ጋር ተያይዘው የሚስተዋሉ ውስብስብ ችግሮችን ለመቅረፍ ያለው ፋይዳ ከፍተኛ እንደሆነ ተመላክቷል። አንደኛ የሰው ኃይል ላይ የሰው ኃይልን ከማኑዋል ወደ ዘመናዊ ከማድረግ አኳያ እጅግ በጣም ከፍተኛ ሚና መጫወት የሚችል ነው። ከቅጥር እስከ ስንብት ያለውን ሂደቱን የሚይዝ ነው ማለት ነው። ማውዝ መያዝ የማይፈልግም የማይችልም ሰው ሀብት ባለበት ይህን ተግባራዊ ማድረግ ሊያስቸግር ይችላል። ስለዚህ ጎን ለጎን ደግሞ ሳይንስና ቴክኖሎጂ የስልጠና እቅድ አውጥቶ እነዚህ ይህን ስራ ሊሰሩ የሚችሉ አካላትን የማሰልጠን ከነገም ጀምሮ እቅድ ይዞ የማሰልጠን ከእናንተ ጋር ተቀናይቶ መደበኛ ስልጠናው ሊኖር ይችላል። ግን በእነዚህ መተግበሪያዎች ላይ እውቀት እንዲኖረውና ተግባራዊ ከማድረግ አንጻር ስልጠናዎች ሊኖሩ ይገባሉ። ጥቅሙ ቅድም ከተነሳው ያልተፈለጉ አሰራሮችን በደንብ ይቀርፋል። ይህንን ለአብነት የምናያቸው አንዳንድ ሰራተኛ መረጃዎች ለምሳሌ የተለያየ ቦታ ላይ በዝውውር የሚሰሩ የተቀጠሩበት አካባቢ ማህደር በወቅቱ ያለ መምጣት ችግሮች፣ ጡረታ ሲወጡ ሰዎች የሚቸገሩበት፣ እንደገና ኮስት ሼሪንግ ለመክፈል የሚቸገሩ መረጃውን በትክክል የራሳቸውን የማያገኙባቸው አሰራሮች አሉ። በደንብ አለ። እነዚህን ነገሮች ለመቅረፍ በጣም ይጠቅማል። አዲሱን የሰው ሀብት ስርዓትን ተግባራዊ ለማድረግ የእውቀትና ክህሎት ክፍተት ተግዳሮት እንዳይሆን በአተገባበር ዙሪያ ከዞን ጀምሮ እስከ ወረዳና ከተማ አስተዳደር መዋቅር ድረስ ላሉ የሰው ሀብት ልማት አስተዳደር ባለሙያዎች ስልጠና እንደሚሰጥም ተገልጸዋል። አተገባበሩ ላይ ግን በብዙ ርቀት መምሪያው ያግዘናል፣ ባለሙያዎቹ ያግዙናል። ከሰው ከሰራተኛ ምዝገባ ጀምሮ ያለውን ሪጅስተር ያደርጋሉ። ከዛ በኋላ እንዴት ኦፕሬት ማድረግ እንዳለብን ስልጠና ይሰጣሉ። የዞን ሳይንስና ኢንፎርሜሽን ቴክኖሎጂ መምሪያም በቅርበት ይህንን ስራ ያግዛል። ብዙ ነገሮችን ማኑዋሉ ቴክኖሎጂው በስሩ ይዟል። ከሰራተኛ ከቅጥር እስከ ጡረታ ያለውን ሂደት በሙሉ የሚቆጣጠር ሆኖ ከአቴንዳንስ ጀምሮ ፊልድ ስራዎችን ሲወጣ
ريبورت كمية درجبت هدات جمرو يتلاقي يوفق عد يميت أي كباشون هدات وتشين معكاتو سرعتنيو بسرعة بت كمان جسكار ول بجباو بس من ساعته بكن بحجر الجرو لك ل فاينانسهم دموز يمي سلاحونو نو سيستم يدمو إن سيستم زاري لذيذ أمرار جلس أس النادرك عندنا بزيلك فتنو ودسرة لمقبات يهولوم يتوسنا جنزابي أسفل قلب منه كأنا أتبوها لا لتقل الله يسوحف تسرة درس بزون درجة لدوت تنكر يالا ودتقبار لأسكبا يميتشيل سلطان ستادن አዲሱ የሰው ሀብት አስተዳደር ስርዓት ትክክለኛ መረጃን በመያዝ በትክክል የሚያገለግልና የማያገለግል ሰራተኛን ለይቶ ተገቢውን ዋጋ የሚሰጥ ከመሆኑን ባሻገር የተገልጋይ ርካታን ለማረጋጋት ጉልህ ሚና ያለው በመሆኑ በሁሉም መስሪያ ቤቶችና መዋቅሮች በቅርቡ ተግባራዊ እንዲደረግ በውይይት መድረኩ አቅጣጫ ተቀምጧል።